ስልታዊ ማፈክፈክ ወይስ ስልታዊ ሽንፈትም? ወልዴ እንደቀድሞው አይደለችም። ባዶ አርጎውናል። ለመከላከያ ምን ሰጠው ሆንኳን የለንም። በየቀኑ ይገድሉና በየቀኑ ይዘርፉናል። ልብስ ለብሰን ስለወጣ እንደህና እንምሰላችሁም። የደፈሯትን ሴት ገድሎ ቀብሯል። ወጣቷን በርክኮ ገድሏል። የጥይት መለማመጃ ነው ያደረጉን። ይሄ የወልዲያ ከተማ የአራት ወር ሰቆቃ ነው። ወልዲያዎች መከላከያን ሲቀበሉ ወጥተው አንብቷል። የአራት ወር ሲኦል ማብቃቱ አስነብቷቸዋል። የኢትዮጵያ ጥምር ጦር ሰሜን ወሎ ነጻ የወጣበት ቀን ትላንት ሆኖ ተመዝግባለች። ወልዲያ የደጋጎች ሀገር ህዋትን ከጫንቃው አውርዳለች። ጉዞ ገና ይቀጥላል። ህዋት ቤት ግን ዝምታ በርክቷል። ከወር በፊት የነበረው ድንፋታ አሁን ትንፋሹ አይሰማም። ከወር በፊት ደብረ ጽዮን ውጊያ አልቋል፣ የምታድኑት ከተማም የለም፣ ራሳችሁን አድኑ፣ እጃችሁን ስጡ ሲል በሙሉ ኮንፊደንስ ነበረ። ጌታቸው የትግራይ ኃይል ኮማንደርና የወታደራዊ አመራር አባላት የአብይ የመጨረሻው ማጥቃት የመጨረሻው ነው ብሏል። አሁን ግምገማቸው የጫወ መንገዳገር ቢኖርበትም የቀረውን የአብይ ጦር ማጠናቀቅ ይኖርብ ይሆናል እያሉ ብሎ ነበር። ወደ ደሴ ሲቃረቡ የጦርነቱ ማለቂያ በቀናቱ ሳምንታት ብቻ ነው፣ የአብይ ሽንፈት የመጨረሻ ነው ሲለን ሸዋ አልደረሰም ነበር። ጠቅላይ ወደ ግንባር ሲወርድ ጌታቸው በከፍተኛ ብሬት እንዲህ ብሎ ነበር፣ የእሱ ወደ ግንባር መውረድ የማይመጣው ለውጥ የለም፣ እንደ ድሮ ንጉሶች ለመሆን የሚያደርገው ነገር እብደት ነው ብሎ ነበር። ሌላም ብለዋል፣ አዲስ አበባ ድረስ ሄደን ከምናስረው መንገዱን አሳጠረልን ሲል ተሳልቆ ነበር። ታዲያ አብዝቶ ያልተገባ ሳቅ የሚስቅ ሰው መጨረሻውን ባነውና አሁን አንደበቱ ተዘግቷል። ስልታዊ መፈግፈጉ ከሸዋሮቢት ወልዲያን አልፏል። የቦታ ቅየራ ስልታችን እየተተገበረ ነው። ከጣር ማበር እስከ ደሴ ተንቀሳቅሰናል። ጠላትን ከትልቅ እስከ ትንሹ ጨፍልቀናል። በጣም ግልጽ ነው፣ አብይና አጋሮቹ የሚችሉን አይደሉም። ከመፈግፈጋችን ጀርባ እጅግ ብዙ ቴክኒካል ኦፕሬሽኖች፣ ስትራቴጂ ግምቶች አስገብተናል። ይህን ያለው ደሴን ከለቀቀ በኋላ ነበረም። ታዲያ መሀል ላይ ጋሸናን ከተቀሙ በኋላ መልሶ መውጫ ያጣውን ኃይል ሰብስበው ድጋሜ ጋሸናን ላሊበላ ሲመለሱ ደግሞ ጌታቸው ስልታዊ ማፈግፈግ ያለውን ረስቶ ወድል እያደረግን ነው ሲል ስብከት ጀመረ። ነገሩ ሲሸሹ ስልታዊ ነው፣ በሁሉም አቅጣጫ ተከበው አንድ ቦታ መልሶ ሲገባ ግን ስልታዊ ይረሳና ድል ይሰበካል። ስታሊን ተመልከቶ ላሊበላን በድጋሚ ያዝን ሲል የድንፋታው ልክ ቀን የማልፍ አይመስልም ነበረ። የኢትዮጵያ ቱሪዝም ሚኒስትር በላሊበላ ለገና ዝግጅት አስበው ነበረ። እኛም እንለው ዝግጅቱ አይቋረጥ፣ ለገና የሚመጡ ብዙ ሽንግዶችን ቲዲኤፍ ተቀብሎ ማስተናገድ ይችላል ብሎ ነበረ። ዋቶች እንዲህ ናቸው። ታዲያ ጌታቸውም የመጨረሻው ትዊት ታዲያ አሁንም ስትራቴጂው እየተተገበረ ነው ይለናል። ከስድስት ቀን በፊት የብልጽግና መንግስት ወልዲያ መቀሌ መንገድን ቆረጥን ብሎ ነበረ። ይሄ ነገር የጋሸናውን ሽንፈት ማናጠባያ ነው ብዬ ነበረ። አሁን ደግሞ ያዝነው ያሉትን ሃይዌ በድጋሚ እየቆረጡ ነው፣ የእነሱ ድል የኛ መልቀቅ ነው ሲል ጽፎ ነበረ። በመሰረቱ መንግስት ወልዲያ መቀሌ መንገድ ያስኩኝ በድጋሚ አላለም። የትላንቱ የድል ብስራት ወልዲያ ከተማ ነጻ ወጣች፣ እሱን ተከትሎ ይዞታችንን እያሰፋን ነው ነበረ። ታዲያ ጌታቸው ለቀቅንላችሁ ሲል ድሉን ፈቅዶ ወዶ እንዳስረከበ ለማሳሰብ መኩሯል። የህወሓት ደጋፊ ዲያስፖራ ግን ለዚህ መሰባበያው እንደ ድሮ ጀግና ያልዘመረለትም። እስኬት ነው የምትሸሹ ሲል አፋጦታል። አዲስ አበባ ቀናት ቀረን ሲል ጦር ፈቶ በቃችሁ ያለን አካል አሁን ዞሮ 300 ኪሎ ሜትር ከተባረረ በኋላ በመቶ ሺህ ወጣት አስጨርሶ በመረረ ትግል ከያዘው ቦታ ሁሉ በአንድ ቦታ ተፈንቅሎ ሲያበቃ ስልታዊ ለማለት እንኳን የከበደው አይመስልም። ታዲያ ስልታዊ መፈግፈግ እስከ መቀሌ ሳይሆን አይቀርም። በኢትዮጵያ ይህ የሆነ ታዲያ ዓለም ላይ ደግሞ ነገሮች እየተገለባበጡ ይገኛሉ። መቼም ዓለም ሁሌም ወደ አሸነፈ ማዘንበል ትወዳለች። ህወሓትን ግፋ ብለው ሲሉ የነበሩ ምዕራባውያን ከወልዲያ ነጻ መውጣት በኋላ የበረራ እገዳ ምናምን ያሉትን አንስተው ያኔ ከወር በፊት ያሰጧቸውን ሰራተኞቻቸውን፣ ዲፕሎማቶቻቸውን መልሰው ወደ አዲስ አበባ መጫን ጀምሯል። ኢትዮጵያ በራሷ ትግል የራሷን ህልውና ተቀዳጅታለች። የነጮቹ የማጨብጨብ ግን ህወሓት ላይ መለስ መሄዱን ነገረን ሆኗል። ግፋ በል የሚለው አያብቅቶለታል ብሎ አቅጣጫ ቀይሯል። ስልታዊ መቀልቀቁ ታዲያ መቋጫው የት እንደሆነ ባይታወቅም ጌታቸው ዝም፣ ደብረ ጽዮን ዝም ሆኗል። ያ በአፍሪካ ተወዳዳሪ የሌለው ጀነራል የተባለው ጻድቃንም ከማን ጋር የምንደራደረው ካለ ወዲህ የገባበት ጠፍቷል። የትግራይ አማጽያን ባለምጥቁ አእምሮ በሚል ስያሜ ሲቆላመጡና ሲወደሱ የነበሩት ጻድቃን አሁን እሱን ድምፁን ከጠፋ ሰነባበተ። ጦርነቱ በሳምንታት ወይም በቀናት ያበቃል። እንደሚያበቃ ጦራቸው ወደ አዲስ አበባ እየገፋ እንደሆነና ድርድር ከማን ጋር ሲሉ ለመጨረሻ ጊዜ የተደመጡት ጻድቃን ስለ አዲሱ ማፈግፈግ እስካሁን ማብራሪያ አልሰጡም። የጦር ሜዳ ሊቀሊቃውንት ብሎ ቢቢሲ ወደ ሰማይ ያጎናቸው ሌተናል ጀነራል ጻድቃን የተሞካሹበት የጦርነት ስልት የድንጋይ ዘመን የጦርነት ዘዴ የሰው ማዕበል ማዝነብ ነው በሚል አይ ሊቀሊቃውንት ሲሉ ይሳቁ ነበሩ። ምንም ተባለ ምን ሸዋ ደርሶ የነበረው የተነቅ የሰው ማዕበል ወደ አዲስ አበባ ሳይሆን ወደ ትግራይ መመለስም ቀላል እንዳልሆነለት በአይናችን እያየን ነው።
በጋህድ ጦር ሜዳ ገብተው ውጊያ የመሩት ተቀላይ ሚኒስትር አብይ ይሄ ኃይል ከመቀለ በራገ ቁጥር የሽንፈት ቀለበት ውስጥ እየገባ ይሄዳል በሚል መናገራቸው ይታወሳል። ለተናል ጀነራል ባጫ ደበሌ በቅርቡ መቀለ በሚል ከተናገሩት ውጪ የመንግስት የሁለተኛው ዘመቻ ኃይል አማምን እንደሆነ በግልጽ የተባለ ነገር የለም። የሆነ ሆኖ ግን በአፋር በኩል እየሰረሰረ የገባው ኃይል ከወሎ ግንባር እየገፋ የመጣውና ጋሸናን እያጸዳ ያለው ኃይል ተዳምሮ በዘረጋው የማጥቃትና የከበባ ስትራቴጂ የገባው እንዳይወጣ የሚባለውን ስልት ጥምር ኃይሉ እየተገበረው መሆኑን ተሰምቷል። ኃላፊዎችና መንግስትም ይህንኑ እያደረጋገጡ ነው። የጣምራው ጦር ከኢትዮጵያ አየር ኃይል ጋር በመሆኑ ሰፊ ቁሳዊና ሰብአዊ ኪሳራ አድርሶ የሳንቃን፣ የሲሊንቃን፣ የሰሜን ወሎ ዋና ከተማ የሆነችውን ወልዲያ ከተማን፣ ሀራን፣ ጎብዬን፣ ሮቢትንና ቆቦን ሙሉ በሙሉ መቆጣጠሩን መንግስት ይፋ ማድረጉን ከተሰማ በኋላ እነ ጻድቃን አልተሻናነፍንም አለን ይመስል አዲስ ጥቃት አዲስ ግንባር ላይ ከፍቷል። የተነጓራሪ ኃይል በአፋር አባላ ከተማ ላይ አዲስ ጥቃት መሰንዘሩ ምሽቱን ተሰምቷል። ግና ነገሩ እዛው ሆኗል። መቀሌና ዙሪያዋ አሁን የተኩስ ዘመቻ ቀጠና ዳድም ልትሆን የፈረደው ነው የሚመስለው። ከመቀሌ 50 ኪሎ ሜትር በምትገኝ አባላ በምትባል የአፋር ትንሽ ከተማ ላይ የትግራይ ህዝብ ነጻ አውጪ ኃይል ጥቃት መጀመሩን ዶክተር ኮንቴና ሌሎች የአፋር አክቲቪስቶች የአካባቢውን አስተዳደር ጠቅሰው ይፋ አድርጓል። አፋሮች የሚባለውና ስለ አፋር ክልል ታማኝ መረጃዎችን ቀድሞ የሚያወጣው ገጽ የአፋር ኃይሎች አጽፋ መመለሳቸውንና በአሜሪካ የሚደገፍ አሸባሪ የሚሉትን ኃይል ዳግመኛ ስጋት ቢሆንም በማይችልበት መልኩ በማጥቃት እንደሚያስመደምዱት ገልጿል። ራሳቸውን የመከላከል ብቻ ሳይሆን አልፎ የመሄድ እርምጃ እንደሚወስዱ አስታውቋል። ዶክተር ኮንቴ ሙሳ በትዊተር ገጻቸው ትህነግ ጭፍጨፋ መፈጸሙ ብቻ ሳይሆን የትግራይ ተወላጆችን እርዳታ እንዳይገባላቸው እንቅፋት መሆኑን አስታውቋል። ለሰብአዊ እርዳታ መስተጓጎል ኢትዮጵያን አትውቀሱ ብሏል። ስለ ጥቃቱ ብዙ ዶክተር ኮንቴ ብዙ መረጃ ባጽፍም ሌሎች እንዳሉት ከሆነ ግን የጽፋ እርምጃው ተጠናክሮ ቀጥሏል። የጥምር ኃይሉ ወልዲያንና ከላይ የተዘረዘሩትን አካባቢዎች መቆጣጠሩን ተከትሎ ህወሓቶች አላማጣ ላይ የአየር ጥቃት መፈጸሙንና ሲቪል ሰዎች መጎዳታቸውን ሲያለቃቅሱ አንድ በድንጋይ መስታወቱ የተደበደበ ፎቅ ማስረጃ ብለው መሳለቂያ እንደሆኑ እኛም ዘግበን ነበረ። አላማጣ ታዲያ ቀጣይ የድል ብስራት ትሆናለች ተብሎ እየተጠበቀ ነው። አሁን ላይ የጥምር ኃይሉ ወደ አላማጣ ተጠግቷል። ዘመቻው አላማጣ ከደረሰና ከመቀለ 50 ኪሎ ሜትር ላይ የተጀመረው ውጊያ የአፋር ባለስልጣናት እንዳሉት ማጥቃታቸውን የሚያጠናክሩ ከሆነ ነገሩ ሌላ ተልዕኮ ሊኖረው እንደሚችል እየተገመተ ነው። የውጊያ ስልት አርቃቂውና ባረቀቆት ስልት እጅግ ተወድሰው ሊቀልቃውን የተባሉት ጻድቃን ይህንን ጥንቅር እስካዘጋጀንበት ጊዜ ድረስ ያሉት ነገር የለም። የዲያስፖራው የትህነግ ደጋፊ ክንፍ ግን ስጋት እንደገባው የሚገልጽ መረጃ ወደ ማሰራጨቱ ከአሁኑ ተገብቷል። የዋ ሽሽት የሽንፈት መሆኑ ሲገለጽ፣ ስልታዊ ቦታ ቀየራ ስልታዊ ሽንፈት መሆኑን አሁኑ ግልጽ ሲሆን፣ እንደተለመደው ባይደን ባይደን እያሉ ወደ መጮህ ይገባል። ጌታቸውን አትዋሸን የሚሉ የተጋሩ ድምጾች በርክቶበታል። አሁን ወልዲያ ነጻ ወጣ ባለበት ጊዜ ያነ ጌታቸው መጣንላችሁ እናንተው ጠጤዎች ካሏቸው መካከል አንዱ የአብን ምክትል ሊቀመንበር አቶ ዩሱፍ የተነ ወዳጅ ቀሪ ሀሳብ አለ ሲሉ ጌታቸው ላይ ተዘባብተውባቸዋል። ስልታዊ መፈግፈግ ወይ ስልታዊ ማሸነፍ ሲሉ አላግጠውበታል። አቶ ዩሱፍ ከዚህ ቀደም እመኑኝ ደሴን የምናይበትን ቀናት በጣታችን እየቆጠር ነው ሲሉ መናገራቸው ይታወሳል። እሳቸው ይህም ባሉ በሰባተኛው ቀን ደሴናት ሀገር ወቀፍ ውስጥ ሆናለች። አሁን ወልዲያ ተከትላለች። አራት ወር ሙሉ ታፍና ተዘርፋ ተደፍራ ተገድላ የሰነበተች በህዋት ሲኦል ውስጥ የተሰቃየች ወልዲያ ነጻ ወጥታለች። ስልታዊ ሽንፈት ግን የት ይደርስ ይሆን? አብረን እንመለከተዋለን። እሺ ተመልካቾችን፣ አሁን የምንገኘው ጃራ ሜዳ ሰዶማ ምድር ነው የምንገኘው። የቁጥር 24 ታጋዎች በተለምዶ እረኛ ማለት በዚህ አካባቢ ያላገባ ማለት ነው። ሌላም ትርጉም አለው፣ እረኛ ማለት ጠባቂ ማለት ነው። እና ይህ እረኛ የሰዶማ እረኛ ያው እንደምታውቁት ዓለምን ያስደመመ የጁንታውን ቡድን በማሽመድመድ አካባቢውን ሳያስደፍር ቆይቷል። እና ይህ አካል ያው የሞራልና የስንቅ የትጥቅ ፍላጎት ስላለው ጉለትም እንዳለ ስለምታውቁ ይህንን ነገር ከራሳቸው አንደበት ትሰማላችሁ። እና እስኪ የገበሬው ጄኔራል ሐሰን ከረሙ ከፊት ያሉና እስኪ ሐሰን ከረሙ ጄኔራል ይቅርታ፣ እስኪ ምን ያስፈልገዋል ለዚህ ተዋጊ ኃይል? እሺ ለይታይል እንግዲህ መጀመሪያ ሰው አልበል ላይ ሰራ የምግብ አቅርቦት በሀገራችን ላይ ትንሽ በጋጋታውም የተነሳ እጥረት አለ፣ ችግር አለ። ምግብ እንዲቀርብለት ነው የማሳስበው። ሁለተኛ የቡድን መሳሪያ እጥረት አለ። ወጣቱ የቡድን መሳሪያ ክልሉ ቢያግዝ ተተኳሽ የለንም። ተተኳሽ ምንጊዜ እንደሆነ የምንመኘውና የምንፈልገው ከመንግስት እስከሆነ ድረስ መንግስት ተተኳሽ ቢያስብ
ተተኳሽና የቡድን መሳሪያ ቢያገኝ የህወጣት እርግጠኛ ነኝ እንኳን ጁንታንና ሌላ ጠላት እንደማያስገባ ሙሉ ተስፋ አለኝ። የአማራ ክልል ይህንን አውቆ ድጋፍ ያደርግልን ስል አሳስባለሁ። ለህብረተሰቡ ምን ያቀርባሉ? እስኪ ድምፅዎትን ከፍ አድርገው ይንገሩ። ለህብረተሰቡ በጣም ለይወጣት ለይህረኛ አጋዥ ነው። ምግብ አቅራቢ ነው። ውሃ አቅራቢ ነው። የቆሰለ ማንሽ ነው። ምግብ ያስፈልገዋል። ሕክምና ያስፈልገዋል። ልማት ያስፈልገዋል። ውሃ ማብሪያት ያስፈልገዋል። ይህንን የክልሉ መንግስት ሆነ የፌዴራል መንግስት አስቦ ይህንን ቢያሟላልን ስል እጠይቃለሁ። እሺ፣ እናመሰግናለን። ያው የእኔ ቪዲዮ አጭር እንደምቀርጽ ታውቃላችሁ ተመልካቾች። እንግዲህ እዚህ ሰዶማ ምድር